ታላቁ የምስራች ወንጌል ድምጽ ነው። ይሁንና ቀሪያለሽ ማስተካከል። ወይ ፈርገኛ ታንተ
በጣም ነው ማመሰግነው። እግዚአብሔር ለምሽካለኝ። በጣም ነው ማመሰግነው። እንዴት ነህ? ቆንጆ ነው? አዎ በጣም ያምራል። እሺ ካለኝ። ይሁን ከቀርሞ በጣም ያሳምርካ። እሺ ካለኝ። ምን ጊዜ ብርስተል? እሺ ካለኝ። ለጊዜ የምትሆነ እቺ አራት ካለኝ ያው በፍጹም አይሆን ካለኝ። ሳቆ ነው እንካ። እሺ አይዞሽ። እግዚአብሔር ካንተ ጋር ነው። እንገናኛለን። እሺ ካለኝ። እሺ እግዚአብሔር ይስጥልኝ። አቤት አምላክ እና ስቃዩ ቢበረታ መቼም ሰው ቢጥል አንተ ግን አትጥልም። እግዚአብሔር እሷን አዘጋጀት ብለኛው መከራው ቢበዛ መቼም አንተ አትጥልም። እሷን አዘጋጀት በሄደችበት መንገዱ አይሳካ ሀሳቧ ተቃና አድርግል። አምላክ ሆይ አንተ አስባል ወጣት ወይዘሪት ቃል ኪዳንን
በማታለልና በማጭበርበር የወደፊት ሕይወቷንና እድገቷን ለማሰናከል ባሰበው እኩይ ተግባር በመነሳሳት ክብረ ንጽህናዋን በማጉደፍ የተሰወረ ሲሆን በወንጀለኛ መቅጫ ሕግ አንቀጽ 628 ንዑስ አንቀጽ 628 ሀ ቁጥር አሌታፋ ለሀመርሃ በወጣው ሕግ መሰረት ሕጉን ጥሶ ተገኝቷል። በዚህም ምክንያት አቃቤ ሕግ ክሱን የመሰረተ መሆኑን በደብዳቤ ቁጥር 52250039202 ያሳውቃል። መረጃዎች፣ አንደኛ ምስክር ፖሊስ ሽመልስ ታከለ፣ ሁለተኛ አቶ ውሽንፍር ትርክር፣ ሶስተኛ አቶ አምታታው ጋቡል። ጥያቄ እንዳቀርብ ይፈቀድልኝ ክቡር ፍርድ ቤት? እሺ ይቀጥሉ። አመሰግናለሁ ክቡር ፍርድ ቤት። አንደኛ ተከሳሽ ፍቅረ ሰላም አሳቻ ቦታን በመጠቀም ህፃን ወይዘሪት ቃል ኪዳንን በአስገዳጅና በአሰቃቂ ሁኔታ ክብረ ንጽህናዋን ደፍሯል። በዚህም የተነሳ ህፃን ቃል ኪዳን የኤችአይቪ ኤድስ ቫይረስ በደሞ ውስጥ ተገኝቷል። ለዚህም ማስረጃ የሆነ ይዘን የሆስፒታል ማስረጃ አለኝ። ሁለተኛ ተከሳሽ ፍቅረ ሰላም ይህንን ወንጀል ከፈጸመ በኋላ ተሰውሯል። በዚህም የተነሳ ህፃን ቃል ኪዳን ጸንሳለች። ሶስተኛ ህፃን ቃል ኪዳን በተደረገባት የወንጀል ድርጊት ሰብአዊ መብቷ በመነካቱ በራስ የመተማመን ስሜቷ በጣም ቀንሷል። እናም ክቡር ፍርድ ቤቱ ይህንን በማየት ተከሳሽ ፍቅረ ሰላም አንቀጽ 628 በሚያሳየው መሰረት ረጅም ቅጣት እንዲቀጣልኝ ስል ጠይቃለሁ። ጥያቄን ጨርሻለሁ። አመሰግናለሁ። ፍቅረ ሰላም የምጠይቀው ጥያቄ አለ? የምትለው ነገር ካለ? እኔ ምንም ምምር የለም። እኔ በማውቀው እግዚአብሔር በሚያውቀው ከሳሾቼም በሚያውቁት ምንም የፈጸምኩት ነገር የለም ጌታ። የፈጸምከው ነገር የለም? አሁን ጌታ ክቡር ፍርድ ቤት፣ ዝምታው ራሱ የሚያሳየው እኮ ወንጀሉ እንደፈጸመው። ስለዚህ ምን እንዲታይልኝ ይፈልጋል? ምስክራችን ደረጀ የተከሳሽ ፍቅረ ሰላም አንደኛ ምስክር ፖሊስ አቶ ሽመልስ ታከለ። ፖሊስ አቶ ሽመልስ ታከለ። ፖሊስ ሽመልስ። አቤት። እምነትህ ምንድን ነው? ክርስቲያን። የእምነት የክደትህን ቃል ስጥ። ይኸው በእውነት እመሰክራለሁ። ምን ለማድረግ ነው የመጣኸው? ለመመስከር ነው። አጌ ነው። እስቲ ምንድን ነው የምትመሰክረው? የምመሰክረውማ እዚህ ፊት ለፊት የተደቅ ነው የማየው ቆሻሻ። ይችን ምስኪን ሲደፍራት አይቻሉ። የት ነው ያየው? እዚህ ትቦ ሰፈር የሚባለው አካባቢ። ስንት ሰዓት ላይ ነው? 9 ሰዓት ተኩል። ከሌሊቱ? ከሌሊቱ 9 ሰዓት ተኩል። እለቱ መቼ ነው? ቅዳሜ። በፈረቃዬ አካባቢን እየጠበቅኩ ነበር። በጣም ጥሩ ነው። አመሰግናለሁ። ጨርሰናል። አመሰግናለሁ። ሁለተኛ ምስክር ፖሊስ አስተናጋጅ አባት አቶ ውሽንፍር ትርክክ። አቶ ውሽንፍር። አቤት። እድሜዎት ስንት ነው? 83 ነው። ክርስቲያን ነው? አዎ ክርስቲያን ነው።
የእምነት የክደተው ትንቃል ይስጡ መጀመሪያ። እሺ በእውነት መሰክራል። ተከሳሽ ለፍቅረ ሰላም ያቁታል? ተከሳሽ ፍቅረ ሰላም ያቁታል? ተከሳሽ ፍቅረ ሰላም ያቁታል? አዎ አውቃለሁ። ክብር ፍርድ ቤት ምንድን ነው ያደረገው? ሲንገሩ ምንድን ነው ያደረገው? ይንገሩ። ይህ ቤታችን የቆመው በቀደም ዕለት ከምሽት አምሽቼ ስመጣ ሲደራት አገኘሁ። የት ነው ያዩት? እዚህ ጉቶ ሜዳ ነው። በስንት ሰዓት ነው ያዩት? ስንት ሰዓት ላይ ነው ያዩት? በጊዜ ቶሎ አቀበል እያፈቅነው ሰዓት ያቁትም ሰዓት ከምሽቱ አራት ሰዓት ነብሶ ነበረ። እዛ ሽኬ ስመለስ እዛ ጨለማ ቦታ ሲታገላ ታየሁ። ዘጠኝ ሰዓት ማለት ነው? ዘጠኝ ሰዓት መሰለ። ትክክለኛውን ቃል ይናገር። አራት ሰዓት ነው። ትክክለኛ አራት ሰዓት ነው። ቅዳሜ ማለት እለቱ መቼ ነው? እለቱ ሮብ ዕለት ነው። ቅዳሜ ማለት ነው መሰለኝ። ቅዳሜ መሰለኝ። ለምን ትክክለኛውን ቃል አይናገርም? ትክክለኛውን ቃል ይናገር እኮ። ሮብ እኮ አልኩኝ እኮ ትክክለኛ ዘበኝነት ነው። የዛ ዕለታማ ወጪ ነበርኩኝ። እዛ ጎረቤት ለብሶ ስለነበር የዛ ነው ያየሁት። እንደው በጊዜ ያልቀሉ ልንዶች አቶ ሽፈር ጨርሰና እናመሰግናለን። ሶስተኛ ምስክር ደላላ አቶ አምታታው ጓንጉል፣ አስተናጋጅ ወደ ፍርድ ቤት ይዘህ ቅረብ። አቶ አምታታው። አቤት። እምነትህ ምንድን ነው? ክርስቲያን። የእምነት የክደትህን ቃል ስም። በእውነት እምላለሁ። እድሜ ስንት ነው? 35። ተከሳሽ ፍቅረ ሰላም ምንድን ነው ወንጀል የፈጸመው? የፈጸመው? አዎ። በመድፈሩ። ማንም የደፈረው? ሽፈር ልጅ በመድፈር። ማና ልጅቷ? ልጅቷ ስማ ትዘኝ። ስንት ሰዓት ላይ ነው የደፈራት? ከቀኑ 7 ሰዓት። መቼ ነው ዕለቱ? መቼ ነው? ዓርብ ዕለት። ቅዳሜ ማለት ነው? አዎ መሰለኝ። ትክክለኛውን ቀጠናል። ዓርብ ነው። የት ነው ያየው? ስምንት ሰዓት ላይ። የት? መቀጠል የሚባል ሰፈር። ስራዬ ድለላ። በዛ ሰዓት
ምን ያደረከው? በገዘቼ ይሄን ወረቤት ይርኩ ነው። ምን ለማድረግ ሞክራለህ? ያኛን ጊዜ ሲደፍራት ወደ ነሱ ጋር ሲቀርብ ጩቤ ይዞ ነበረ። ከዛ እኔ ምን ደፍሬ ብዬ እኔ ነው ወንጀሉን ከመጽሐፍ ተመልክተናል። ያለው ነገር ግን ተከሳሽ ፍቅረ ሰላም ፍጹም ለወንጀሉ ተጠያቂ አይደለም። እውነቱን የጋለ አባቴ ለገንዘብ ሲል አንድ ቤታችን በመጣ ባለሀብት እኔን ሊሸጠኝ አስቦ ፍቃደኝነቴን በጠየቀኝ ጊዜ እንቢ ባልኩት ጊዜ ይህን ምስኪን ድሃ ምንም የማያስበውን በወንጀል ከሰው እንዲሁም በፍርድ ቤት ተፈርዶበት እስር ቤት እንዲማቀቅ እንዲሆን ያደረጉትን ሴራ እነሆ በሞባይል ስለቀዳሁት ክቡር ፍርድ ቤቱ እንዳዳምጥልኝ ይጠይቃል። ክቡር ፍርድ ቤት፣ ፍርዱን ለማዛባት የምታደርገው ጥረት ስለሆነ እንድታቁምልኝ ይደረግ። በትክክል መቆም አለባት። ስርዓት እያፈረሰች ነው ያለችው። ስርዓት እያፈረሰች ነው። መቆም አለባት። እንድትናገር እሱ ባልፈቀደላትም እውነታውን ለመረዳት መንገድ የሆነ ዘንድ እንድትናገር ይፈቅዳል። አውቄ አባቴን አገባለሁ ባልኩት ጊዜ በጣም ተደስቶ ስልኩን ሰጥቶኝ ነበረ። እዚህም ጊዜ በሞባይሌ ስቾፍ አድርጌ ድምፁን እንዲሁም የኔንም ቀድቼ እኑ እንዲያዳምጡኝ በክብር ጠይቃለሁ። ተቀበልና የወንጀሉን መጨረሻ አይተናል። አባት ሙሽንፈት ፍርፍር፣ ደላላ አቶ አምታታ ባቡር፣ ባላ አቶ አላቸው አመታስሎ፣ ፖሊስ ሽመልስ አታል፣ እነዚህ ሁሉ እውነትን በመሸሸት የገንዘብ ሴተኝነትን በማርካት የሰውን አእምሮ በማሳዘን የስራ ሰዓትን በማባከን ወንጀል የፈጸሙ ስለሆኑ ፍርድ ቤቱ በ27/08/09 በዋለው ችሎት የአምስት ዓመት ጽኑ እስራት ወስኖባቸዋል። ወደ ማረፊያ ቤት እንዲሄዱ ይደረግ። መቅጣት
ህግ እድሜ ልክ እንዲታሰሩ ወስነናል። የገንዘብ ፍቅር አታለ አንቺን ልጣል ልጅ ለተዛዛ ተደረበች ኦላት ግን እግዚአብሔር ነውና አንቺን እሱ በመልጠነታችሁ ወጣችሁ እኔ ግን በሰራሁት ወድንና አጠፍ ጎሪ ቆይ ለሰጋችሁ ምርቃት ባልታጠ እግዚአብሔር አምላክ የልጃችሁን ዘብቻ ለማይታርቁ ደናውን ልጅ ደናውን ልጅ መከራውም አለ ሁሉ ላሳልፍ እንግዲያው የበደል ጽባው ማን ተቀመሰ የበደል ጽባው ወዴት ይሄ የበደል ጽባው ሊጠጡ ሰዎች ወዴት እግዚአብሔር ይመስገን የገባውን ቃል ማጥ ይሄን ያደረገ እግዚአብሔር ¡Sinorca!
Yes, I'm ready.